ሰላም ለእናንተ ይሁን። ይሄንን ቪዲዮ የምትመለከቱ በአለም ሁሉ ያላችሁ ወገኖች ሃፒ ኒው ኢየር ለነላችሁ። እኔና ቤኪ ዛሬ በዚህ ቀርበናል። የአመት የደስታ የፍቅር የሰላም እንዲሆንልን እየተመኘን በዚህ በአዲሱ አመት ደግሞ አንድ ትልቅ ፕሮጀክትን ይዘን በፊታችሁ ቀርበናል። ሰሞኑን በተለያየ ሚዲያዎች ላይ ሶሻል ሚዲያዎች ላይ ያያያችሁ እንዳለ በጣም እንወደው እናከብረው ወንድማችን ጋሽ ሙሉቀን መለሰ ለሱ ፈንድሬዝ ያደረግን ያለ ነው። ሰዎች ገንዘባቸውን ያዋጡ ነው ያሉት፣ ፍቅራቸውን እየገለጹ ነው ያሉት። ስለዚህ ኤፕሪል ላይ ኤፕሪል 21 ይመስለኛል ቀኑ በደንብ አናውንስ እናደርጋለን። በዲሲ አካባቢ የሚደረግ ትልቅ ኮንሰርት አለ፣ በኢትዮጵያም ይደረጋል፣ በአውሮፓም በተለያየ ስፍራ ያላችሁ በዚህ ነገር ላይ አብራችሁን እንድትቆሙ በጌታ ፍቅር እንጠይቃችኋለን። እየጸለያችሁ በገንዘባችሁ ሰፖርት እንድታደርጉ። ይህ በእንዲህ እንዳለ ደግሞ ቤኪ በቅርብ ጊዜ ዛሬ 5-6 ወር አካባቢ ይመስለኛል አዲስ አበባ ውስጥ በአይነቱ በጣም ለየት ያለ ትልቅ የመዝሙር ኮንሰርት አዘጋጅቶ ነበረ። በጣም በጣም ቪዲዮን አይቼዋለሁ፣ ወድጄዋለሁኝ። በጣም ክላሲክ የሆነ ስራ ነው የተሰራው። በጣም በጣም ክላስ ያለው ስራ እና በዚህ ላይ ደግሞ ይሄንን ዲቪዲ በተለይ በአሜሪካ የሚደረገው ሙሉ ሽያጭ ለጋሽ ሙሉቀን ፍቅሩን ለመግለጽ ገቢ እንዲሆን ወስኗል። ቤኪ ስነግረን ሳሚዬ፣ በመጀመሪያ መላው የጌታ ቤተሰቦች እንኳን አደረሳችሁ ለማለት እወዳለሁ። በመቀጠል ደግሞ ይሄ ቢሲዲ ኮንሰርቱ ላይ የነበረው ሪንግ ነው፣ ኮንሰርቱ ላይ ተቀዳ። በጣም ዋጋ ተፈልጎበታል፣ ብዙ ወጣቶች ደግሞበታል። ብዙ 17 ቀን የተጠናው ሙዚቃ ጥናቱ ብቻ ብዙ ገንዘብ ጨርሰናል። ኦልሞስት ወደ 630 ሺህ ብር አካባቢ አልፏል በዚህ ኮንሰርት ላይ እና ኮንሰርቱ በአሜሪካ የሚኖረው ሙሉ ለሙሉ ሽያጭ ለጋሽ ሙሉቀን ነው የሰጠሁት። ይሄ ሽያጩ ተሽጦ እሱ ሊታከምበት በሚል ነው ይገባል። በጣም አድርጌ በጌታ ፍቅር ልለፍናችሁ እወዳለሁ። ይህ ሲዲ በመግዛት ወንድማችን ሙሉቀንን ሰፖርት እንድታደርጉ፣ ኮፒ ሳታደርጉ ሪል የሆነ የገዛችሁ ሰፖርት እንድታደርጉት በጌታ ፍቅር ይታቸዋለሁ። ስራው ደግሞ በጣም ጥሩ ስራ ነው። ደግሞ የሚሰራ ነው። ስራውን ሰማላቸው አገሳታ ማችን ሰፖርት ታደርጋላቸው። እንግዲህ መቼ ነው የሚሆነው? ከአንድ በጣም በጥቂት ቀናቶች ውስጥ ምናልባት 15 ወይ 20 ቀን ወይ ደግሞ ማክሲመም ወር ባልሞላ ጊዜ ውስጥ በአሜሪካን ሀገር ይለቀቃል። ሌላው ነገሮች ደግሞ በሶሻል ሚዲያ እየመጣን አናውንስ እናደርጋለን። እግዚአብሔር አምላክ ይባርካችሁ። ታንኪዩ። ፌስቡክ ላይ በተለይ ሙሉቀን መለስ የሚለው ፔጅ ላይክ በማድረግ አፕቱዴት የሆነውን ኢንፎርሜሽን ማየት ትችላላችሁ። እግዚአብሔር ይባርካችሁ። ስለመረት ስለጠበቃ ስለውለታ ጌታ ሆይ ምን ስልክፈል ኃጢአት መስራት ትቼ ወደ አንተ ብመለስ ባለም ዙሪያ ሮጬ ወንጌልን ባዳርስ ሰማይና ምድርን እንደ ንስር ባስስ ጌታ ውለታህን አልችልም